Habib Muhammad. ሀቢብ የመጨረሻውን ኳስ አቋረጠው። እውነት ኳስ አይደለም፣ ኦልሬዲ አስቀድሞ አጃይን ከለቀቀው በኋላ እውነት ፊሊፕ አጃይ መስመር ላይ ኳስ ይዞ ለመሄድ ነገር ግን የተከላካይ መስመር ተጫዋቹን ክብሩ ሁኔታ ኳሱ ተቆጣጥሮታል። ገዙ ከመስመር በኩል ኳሱን ይዞ እየሄደ ነው የሚገኘው። ይገዙ ሀቢብ ገዙ ቦጋሪ መጀመሪያ ሀያ ደቂቃ የሲዳማውና በጣም ቁልፍ ተጫዋች ይመስላል። በተለይ ከግራ መስመር አዘብሎ ከኳስ ውጪ አዲያ ሆሳዕናና ሐዋሳ ከተማ በደረጃ ስስሩ ቦታ 31-31 ነጥቦችን ይዞ ሰባተኛና ስምንተኛ ነው። አወቀ ኳሱን ቀኝ ላይ እሶ ኳሱን ለመጠቀም የሚያስችል አድቫንቴጁ ለመጠቀም የሚያስችል እንቅስቃሴዎች፣ ውሳኔዎች እያዩ አይደለም እኳን በእርግጥ የኢትዮጵያ ምድር ማጥቃት ጠንኩር ነው፣ ደካማ ነው። ወደዛ ሆኖ ግብሻል ነው ሰለሞን አፍሬው ሰለሞን መሀል ላይ ግሩም ስሩ ፓስ ነው የሰጠው። ምን አይነት ሩ ከዛ ውጪ ከዚህ ካርዱ በኋላ ሲዳማዎች ኳሱ ሙሉ በሙሉ ጨዋታም ወደ ራሳቸውም ለመመለስ ተቸግሯል። የመድሮች የራሳቸውም የጎል ሙከራ ድርሻ አላቸው። ከቀይ ካርዱ በኋላ እያለ ማል ክፍል ላይ አቤል እንዳለ ጉዳት አስተናግዶ ወጥቷል። አቤኔዘር አስፋው ተክቶታል። ፍሬው ሰለሞን ከመሀል ያወጣው ፍሬው ሰለሞን ምን ያደርገው ይችላል? ፍሬው እንደገና ሌላ ኳስ አቤኔዘር፣ አቤኔዘር አሁን እንደገና ሳጥን ውስጥ አቤኔዘር አስፋው አቤኔዘር ጀማል ሀቢብ አጠቃላይ ዛሬ በድንብ ትክክለኛ ማይንድ ሴታፕ ነው የሚያሳይ ይመስላል። ከጨዋታው እንቅስቃሴ ከተች ላይ ከኋላ ሀቢብ ኳሱን ከአቡበከር ተቀብለው አሚር ሙቴሲር እንደገና ኳሱን ለግብ ጠባቂ ጥሎለታል። የዘንድሮ የውድድር ዓመት የሲዳማ ቡና ፍሮ ሰለሞን አቢብ ደግና ብልጫ የታየበት ነበር። መኳንንት በተለይ ኢትዮጵያ ምድር የሚታወቅበትን ጨዋታን የመቆጣጠር የኳስ ቁጥጥሮች፣ አዳጭር ቀበሎችን በመቆጣጠር ረገድ ከኳስ ውጭ ያሳዩበታል። በጣም ትጋት አስገርሞኛል። ምንም አይነት ጊዜና ቦታ ይሰጡ በጣም አግሬሲቭ ናቸው። ኳስ ጋር ወደቀን አዲሱ ፊሊፕ አጃይ ሀቢብ መሀመድ ኳሱን ቀብሎ ነጥቋቸዋል። መስመር በቁ መጀመሪያ ንክኪና ለመጨረስ የመጨረሻው ንክኪ በጣም ደካማ ነበር። በይገዙ በኩ ባላይ ረጅም ኳስ አሁን ሳጥን ውስጥ ኢትዮጵያ መድን ድረስ ጉልቶ ሲቆጠረ በኋላ ስታዲየም የሚ ተመለሱት ቴድሮስ በቀለ በእግሩ የተጠቀመው ኳስ እሱ በመከላከሉ ባሴሮ ኦማር ሻሻገረው ኳስ መክቡብ ደገፎ መክቡብ ደገፎ ነበር ኳሱን ለማግኘት የሞከረው። ቆንጆ ኳስ ባሲሩ ሳጥን ውስጥ ከተለ ኢትዮጵያ ምድር ተጫዋቾች አሉ። የመጨረሻው ንክኪ አንተን ይመስላል። ከሀቢብ ፊት ለፊት ነው ኳሱን ለመከላከል የሞከረው። ለመፈለግ የታ 7-43 ከመቶ የኳስ ቁጥጥር ሁለተኛው ግማሽ ሳደግ ይችል ነበረ። ግን ገዙ ቦካ ላይ ይህን ነገር ማድረግ አልቻለም።
ሀቢብ መሐመድ ከኳስ ጋር ከኳስ ውጭ አግሬሲቭ ናቸው። ራሳት ያሬድ ባዬ በግራ እግሩ ፍራውን ሀቢብ መሐመድ ኳሷን አውጥቷል። ቡልቻ ሹራ የመጨረሻ ኳሱ ጥሩ አልሆነም። መድኖቻውን በእኩል ቁጥር እያጠቁ ነበር። ይገዙ ገባ መሬት ለመሬት ጥሩ ኳስ ሁለት እግር ስር ወስዷል። ሌላ ቆንጆ ሩጫ ይገዙ። ይሄ እንዴት አስተላልፍ ነው ሳብ ግሪም አዳለኝ ቆንጆ ሩጫ ይገዙ አለልኝ። ሁለት ተጫዋቾችን በግሩም ሁኔታ አለፈ። ሜዳው በተወሰነ ክፍል የማንሸራተት ባህሪ ያለው በቀደመው ኢትዮጵያ ቡናና ድሬዳዋ ከተማ ጨዋታ